لك بلين النمتا متى تبي بيت أسرع مستبري أسكف العرس نلاش شلة هندي ما جمر ما ونزي راتو تلك على قبره النبرة ما ميجن ونز ما بكل براسو تفاتنو إن دجنا النزي اللي جوج ونزي دو بلا أنت نجار بيقولوا اللي بارك ستلو الشي أسرع مست أسرع مستبر إسات على هذا إنكت إسات على بلوان ما جمر ما بالا سرب الرجال برهيد وعلوت بالا سروجن من دناو فوت أنا سامونا كراسنو بالا أسرع مستوجن نغر كنفسو نو موك نو كسكازا مالتي انتي ليش دمو مالتي بلاش لتابراري نو بقى اسفلغم ايهن مفتي بلاچو مقبلاچو ياسازنا تاديا من يهون من يتي دمو لمن بيتسابو بملو عند لي هولد واك فلي دنانا ناغراچو بسببو كتمرت بيت ليقر ينسو بيرو كو ميكبطو سنيون سنيو دمو انتي تمرت بيت عليش انا ليقر انت مسلكو بايهون انت بيت قطب لك امتل كابابي غاهيدونا انقاغرو دمو راسن يفلك هذا من البات راسن وهاك فل تاغني هنا ايهونم اسو هيدم بايا قراش يطممبن انديه لمن انديت نو لمن يبزابن سنفنا اگر ياوقو يله اهون ما يموت بزابو غرون واوس زفزفو اندميقمط ما يكسر ينورال بلاش نو ايه غفنيا يوا طرنيا ابلو ترفي انت ترفي كوش هلا كم مسألة؟ سريعة لام. أنتي؟ بعملش نفتح أبي نعاش يندون على مكتوم. تموت. أنا شندي. متى؟ يلا متى تشوف؟ بكرة أكلات لما تاتي بيدا تشوف بدي. يمرون أنا على تروم. عاش يجسي ما تقول نان تهدا تشوف ملك على كتوش لالله. أني أجن استعمل كوي درش يا متعل. يا كنور درسك يا متمشو. تسمعني إن أنا قاعد تتابع ليش بلوني كون؟ كندو إيش ترجع تمشي على بلوني؟ تسمعنا وعذابيو؟ توا تيجي الناس هتبات متى؟ شاشي الناس سجاوها ليش مالتنا؟ يعني من أوكي؟ قن ناي بلوني؟ كو تسمع؟ أو تسمع؟ عال تسمع من دي؟ تسمع؟ واي واي يني ملو تسمع؟ أتكل تاني أنا ويش سكالة تتابع؟ إنجدي فيك أتكل تاني أنا بر. አሁን ደሞ ማጠበስ ሷሊ ጀምር ይሆናልላ አይ ተሰማ ጥይት እኮ ነው ጥይት በአርፈሽ ቁጭ ተዋት እንጂ አንተ ሂጂና ታጥበሽ ነው ዝበክኝ አማራ ይልብላ ተተራለች እንዴ እንዴ ሰው የሚያጥበት አስክሬን አድርግሻት እንዴ የተሰማ ማጠብ ይላል ቻችት ይው አብጂ ሙት ሳልሰነ ክርስቶስ መንሻንሽ አትምልሽ ኖሮ ተመለሻልኩ እኮ አረኒ ጆች ባካቹ ባካቹ ፈጠን ፈጠን ባሉ ቶሎ ብላቹ ተዘጋጁ ምን አቤት ጋሽ መታጠቢያ ቤት እንዴት ነው አይደል እንዴ አንቺ ደሞ ልጆች ሲባል ምን አገባሽ አንቺ ልጆች ነሽ እንዴ አቤት አባቢ እንዴ ምን አለበት አንቺ ትልልቅ ሰዎች ሲባል በጣብቂ ጋሽ ደሞ እኔ ምን አለኝ አንድ ፍሬ ልጅ አይደለሁ ቆይ እርሶ ዩኒቨርሲቲ ሲመረቁ እኔ ነፍስ አቅ ነበር አንቺ አታውቂም ነፍስ ረንዶም ማልተወለድሽ ምን ቦታሽ አሁን እኔ 57 አመት ሲሆነኝ እኔ ደግሞ ወይ 7 ወይ 17 ነኝ ማለት ነው ከበዛብ እኮ 17 ትርፌ ትንሽ ወበልጣው ነው እንግዲያው 27 ያርጉት በቃ ምን አባቱ ጋሼ 27 ይሆና 27 ያርጉት እንዴ
አሸብር ዳር ዳር ማለቱን ነገሩሽ እንዴ? አሸብር አሸብር እዛ አገር ቤት ያገኘነው ሰውዬ አሸብር ያ ሰካራም ቀዩ ሰውዬ አይባልም። ሰካራም አይባልም። ደሞሱ ወዶ አይደለም የሚጠጣው። አይ ሰዎች ይዘው እየጋቱት ነው አይደል? እሺ ክርስቲን እንዶ ምን አባቴ ላርግሽ? ጋሼ ደሞ እንደመቆጣት ትልቅ ሰው ስትዘልፍ ጎሽ ይሏታል እንዴ? ትበይ አልዘለፈችም። እውነቱን ነው የተናገረችው። ደሞ ትልቅ ሰው ማለት ምንድነው? እድሜ ብቻ እኮ አይደለም ምግባሩ ነው ትልቅ የሚያስብለው። እና አሸብር ወዶ ነው የሚጠጣው? እና ማን አስገድዶት ነው? እሺ አሁን እኔ ወድጄ ነው የምበለው? ታዲያ ምን ሆነሽ ነው? እየራበኝ ነው እንጂ ወድጄ አይደለም። አሃ አሸብር የሚጠጣው ደግሞ እየጠመው ነው እንጂ ወዶ ነው የሚጠጣው? ቆይ ቆይ እኔ ምልሽ አሸብር ጥሙን የሚቆርጥለት አረቄ ነው ማለት ነው? እንግዲህ እንዴት ነው አንዳንድ ሰው ጥሙን እንዲቆርጥለት ኮስተር ያለ ጉንጩን ሰርሰር የሚያደርግ ነገር መጠጣት ይወዳል። ይሄ ደግሞ የኮስታራው እንጠባይ። አንቺ ንግግርሻለሁ ትበይ ማን አንተ እከ አንተ እከ እንዴ ለምንድን ነው የሚጠሩት? አባ ቢኔ ይጠራሉ ትግሪ እከ አንተ እከ ቆይ በዚህ ይጠራሉ እከ አንተ እከ ኤውል ይሄ አሸብር የሚባል ሰው በጥያቄ በጥያቄ ኤው ሰልሎ ወደዚህ እንደው ብቅ ካለ እገባለው ካለ ኤው እንደው አንቆራጣ አንቆራጣ እንደው ነው በቃ አንቆራጣ ሰብረ ሰብረ ብራስኮውላ ሰባብረ ወጥ ወጥ አስተ እሺ ታርገ ለኔ ግዜ ነው ለኔ ግዜ ነው ነገር ነው። እሺ ማሚ ምን አልሽ? እኔ አባብዬ ጓደኛዬ ቤት በደም ተጠብ ብዬ ነው የመጣው። እኔ መስሪያ ቤት ሻወር አድርጌያለሁ ምንም አያስፈልገኝ። እዴ እኔ ራሱ ግቢ መርሼ ፏ ጀንተል ብዬ ነው ከች አልኩት። አንሞት እንዴ? ኦ አዛሉ መስሪያ ቤት ሻወር አድርጌያለሁ ነው ያልሽ? አዎ ዘርሽ እንዴት አይነት ውሃ ለመሰለ ነጭ ውሃ መልክ ወደ ሰማያዊ የሚያደላ ኃይሉን ነው እንጂ ምልህ ኃይሉ የውሃው በቃሽ። እህ አንቺ ትልቅ ሰው የልጆች እናት እማወራ አይደለሽም እንዴ? ነኝ። እና እና መስሪያ ቤት ዝም ብለሽ ትታጠቢያለሽ? መጮ ነበረብሽ እያለሽ እኮ ነው። አልገባሽም እንዴ ማሚ? ማፊ ዝም በይ እባክሽ። በማያገባሽ ነገር ጥልቅ አትበይ። እኔ ምንሽ ማሚ፣ የእናንተ መስሪያ ቤት ሻወር ሙቅ ነው ቀዝቃዛ? አቤት አቤት፣ አንተ ደግሞ ሙቅ ሆነ ቀዝቃዛ ለአንተ ምን ያደርግልሃል እንዴ? ማሚ እንዴት ዝም ብለሽ ትታጠቢያለሽ አላለሽም? ይኸውልሽ ቀዝቃዛ ከሆነ ሙቅ ከሆነ ደግሞ ተቃጠልኩ፣ መደድኩ፣ አውጡኝ፣ ውሃው አቃጠለኝ ማለት አለብሽ እኮ ነው። ተይ ደግሞ እንደው ምንድን ነው ሲኦል አደረከው እንዴ? ሻወር እኮ ነው መጥና መጠቀም ትችላለች። ቆሽ ማፊ አፌ ቁርጥ ይበልልሽ። እውነትም ዘንድሮ ትምህርት ቤት ተመልሰሻል። በደንብ እየተማርሽ ነው። ገላለጽሽ እኮ ራሱ ቲያትራዊ ነው። ይሄ ነው እንጂ እዚህ አጉሊ ኢንጂነር እንዴ? አባቢ እኔ እኮ የማረው ወተር ቴክኖሎጂ ሳይሆን ኮንስትራክሽን ኢንጂነሪንግ ነው። ይሄ ነው ስለ ህንፃ ግንባታ፣ ስለ ግድብ ግንባታ። አየሽልኝ አዛሉ? ይቅርታ አዛለች አይደለም። እንደውም ማፊ የዚህ ልጅ እውቀት አየሽልኝ አይደለም? ስለ ውሃ ላቅም ይላል፣ ስለ ግድብ ያወራል። እውነቱን እኮ ነው። ወተር ሳፕላይ እና ዳም ኮንስትራክሽን የተለያዩ ፕሮፌሽን፣ የተለያዩ ፊልዶች። አይ ማሚ አፌ ቁርጥ ይበልልሽ። የኔ አፍ ቁርጥ ይበልልኝ ብዬ? አዎ ያንቺ አፍ ቁርጥ ይበልለት። አዎ በቃ ሰው እንዴት መስሪያ ቤቱ ሻወር ይወስዳል? ሰው እንዴት መስሪያ ቤቱ ሻወር አይወስድም? አንቺ ባለ ትዳር አይደለሽም እንዴ? ትልቅ ሰው ሰው እንዴት መስሪያ ቤቱ ሻወር ይወስዳል? ጥሩ ባጭሩ አብራራለሁ። ምንድን ነው? ምንም አይደለም፣ ምንም አይደለም። አታብራሪው፣ አልፈልግም፣ በቃኝ። ልጆች ፊት እንዴት አድርገሽ ልታብራር? ይዘርሽ ምን ችግር አለው? የልጅ ነገር አፈጠጥን። እንግዲህ እኛ የምንውጣ፣ አንቺም አብራሪ፣ አንተም ተብራራ። በግድ ተብራራ።
ባጭሩ ለማብራራት ያክል ቆይ እስኪ አንድ ጥያቄ ልጠይቅ። ቀለል ያለ ጥያቄ ከሆነ ጠይቂ። ሻወሩ ለምን ተሰራ? እንዴት ተሰራ? መቼ ተሰራ? ዘሩ ቀለጠ። ስሚን ገረሽ መቼ እንደተሰራ እንኳን እኔ አንቺ እዛ መስሪያ ቤት ውስጥ የምትሰሩ ሰው እንኳን አጣቂው እንዴት እንደተሰራ ደግሞ እኔ ዘሩ ሞላ ሳልሆን ሻውሩን የተጠቀመበት ሰው ነው የሚያቀው። ለምን ተሰራ የሚለውን እርግጥ ቀለል አርጌ ለማብራራት ሞክራለሁ። አጠር አርጌ ምንድነው ሻውሩ የተሰራው ሰዎች ሊታጠቡበት ነው። ታዲያ እኔ ሰዎች አይደለሁ? አንቺ ሰዎች አይደለሽም ሰው ነሽ። እጅግ በጣም ጥሩ ሰው ነኝ። ታዲያ ንስ ብታጠብ ምንድነው ችግሩ? እንዴ አንቺ ባለትዳር ነሻ? እንዴ ሰርሽ ባለትዳር ቢሆንስ? ባለትዳር መስሪያ ቤቱ ሻወር አይወስድም የሚል ህግ አለ? እርግጥ ህግ የለም። እና ታዲያ ምንድነው ችግሩ? ችግሩ አዛልየ ችግሩማ አሁን ለምሳሌ ባለፈው መስሪያ ቤትሽ የሆነ ቦታ ግብዣ ሲጠሩሽ ወጪሽን ችለው ከነ ባለቤትሽ ብለው ነው አይደለም እንዴ? አው አሁንም መስሪያ ቤታችሁ የሆነ ግብዣ ሲኖር ወይም የሆነ ዝግጅት በሚኖርበት ጊዜ ከነ ባለቤትሽ ተብለሽ በክብር ተጋብዘሽ ነው። ሻወር ሲሆን ለብቻ ለምንድን ነው? እነሱ እንኳን ዝም ቢሉ ዘርዬ እንታጠብ አይባልም። እንደላጤ መስሪያ ቤት ብቻሽን ሻወር አርገሽ ትመጫለሽ። ሻወር ልጋብዝህ አይባልም። ሙዛዛ ይቀርታ የት ነው ማመለከተው? ስለማውቅ ፈልገው ዘሩ ቀለጠ። ዋንድ ጠፋብኝ አውቄ ለማመልከት የመጣሁትን ሰውዬ ምን ማወቅ ፈልገው ነው ትለኛለህ? ስማ ልንገርህ፣ እኔ አሁን ማወቅ ሳይሆን ማመልከት ነው የምፈልገው። ትክክለኛ ቦታ ላይ ነው ያለው። ይሄ ክፍል የደንበኞች አገልግሎት ይባላል። ይባላል? እውነትህን ነው? ደንበኛ ታዲያ እንደዚህ ነው እንዴ? በሳምንት አንድ ቀን አንዳንዴም በ15 ቀን አንድ ቀን ውሃ እያገኘን ደንበኛ? አረባካቹ አረባካቹ ችግራችንን ወቁልን። በሚገባ ችግሩን እናውቃለን። ችግሩንም ለመቅረፍ ጥረት እየተደረገ ነው። ብዙ የውሃ ጥረት የነበረባቸው አካባቢዎች አዲስ ባስገነባነውና ጠረጋ በተደረገባቸው ግድቦች አማካይነት የውሃ ጥረቱ ተቃሏል። አዎ እሱንማ ተካልኝ ነግሮኛል። ግን እነ ተካልኝ ሰፈር መጣች ማለት እኔ ዘሩ ሞላ ቤት ውሃ መጣ ማለት ነው እንዴ? አንተ እኮ እዚህ ቁጭ ብለህ ነው የምትነግረኝ። እኔ ዘሩ ሞላ እኮ ችግሩ ካለበት አካባቢ ነው የመጣሁ። ይኸውልዎት አቶ ዘሩ፣ አሁን የጠሯቸው ግለሰብ ጓደኛዎትም የሆኑ ዘመዶት፣ እነርሱ ሰፈር የውሃ ችግር የለም ማለት ነው። ምንድን ነው የምትለው አንተ? እኔ እኮ ለእነሱ ላመለክት አይደለም የመጣሁት። ገባኝ። ስራ ላይ ነን። በቅርቡ ደግሞ የእናንተም ይፈታል። ይታወቃችኋል? ግን ለምን አይታወቀንም? እዚሁ መስሪያ ቤት የሚሰሩ ችግሩ የተፈታባቸው አካባቢዎች የሚኖሩ ችግሩ ያልተፈታባቸውም አካባቢ የሚኖሩ ሰራተኞች አሉ። ግን በቅርቡ አዲስ አበባ ውስጥ ያለውን የውሃ እጥረት ሙሉ በሙሉ ለመቅረፍ እየሰራ ነው። ወይ ባሻ እሚቆረቆንዳ፣ እስቲ አንቺ ዝም በይ። ውማን ከላይ ነኝ። መተሽ እኔ ጋ ገላሽን ታጠቢ ይበሉ። ድሮ ቢሆን እንኳን እሺ። ታዲያ ምን አለበት ታጠቢያ? እኔም ተሰምዬ ገይጀ ታጠባ። ይዘዲያች ምን ትላለች ደግሞ? በስተርጅና ወሬያቸው ውስ ምን ትላለች እሷ? ቆይ አሁን እኔ ስድስተኛ ማደግ ወይ? ይሄ ስድስተኛ እና አሁን ሽስ እንደሆን ስድስተኛ ነኝ። ታቋረጥኩ ራሱ 6 አመት አልፎኛል። ስለዚህ 6 ሲባዛ በ6 6 ሲባዛ በ6 36 ለመማር ታሰብኩ 2 አመት። 36 ሲባዛ በ2 2 ጊዜ 6 12 2 ንጽፍና 1 አለኝ። 1ን የጋለ ማለት ነው። ማለት የዱር አይደለም። ተመጣው እዚህ ታገር ቤት ተመጣው ዲ 1 አለኝ። 2 ጊዜ 3 6 ቀደማ እንዳለኝ ብዬ የለ ሲደመር 7
ያበሻኩ ያ አንቺ ባል ስታጪ ግዜ አንጎልሽ ተነካን አረ ምንከ ነገር ይንካሽ መተላለች እሷ አሁን አንቺ ባላገኘሽ ማለት ነው እንክብ ጾው ይውጣ ብቻ ያኔ ሲዘፈን ነው የሚገባሽ አሁናችሁ በዚህ እድሜሽ ተዘፍኖልሽ ሙሽራዬ ተብሎ ለተዳሪ ወደሽ ታዲያ እኔ ባሻጋሪ እጄ የምታጠብ እከን ይዤ ሄድና አንድ ቦታ ታጥቤ እመጣለሁ እሺ ወሽ ይዘሽ ሂጂና ታጠቢ እኔም ተሰምዬ ጋር እጄ ታጠባለሁ አንቺ ከተሰማ ተሽሎ ነው ወይስ ሌላ ተሰማ ነው ተሰማ የኛ የኔ ነው እንጂ እንትን ልንገርሽ ከከ ደግሞ ተሰማ አስር እጅ ይሻላል ማ ተሰማ በምኑ ايه غودولو غودولو منا مولو تنغرش تسماكو انيا تماري بيت ماتا ماتا يمرال ارغط اني بلطوالو اسو 3 كفلناو اني دمو 6 ني بيونم اي تمارنو واناو دمو ممارو نو شي አንቺ አንቺ እፍረት የለለሽ ሰው እዚህ ቆሞ ወረፋ ይጠብቃል አንቺ በላው ላይ ትጨምሪበታለሽ አጅሪት እና ታዲያ በገና ለገና ሰው በራብ ይሞታል እንዴ ነው ነበር አባቢ እልሽ ግን መጸዳጃ ቤቱን እየተጠቀመ ሳይሆን ርስቴ የሰጠችውን መማራ ተግባራዊ ያያረገ ነው አሃ ራሱን እየፈለገ ታዲያ ብዙዎች ቆም ይመሰጥ ሽንት ቤቱ ሰረ እዴ አንተ በዛብ ተወጣ እንደሆን ውጣ ነገር ያለው አለዛ ሱሪን እንደፈታ እየጎተተን አውጥተን ማንሽ ተርፌ ሂጂ ግቢና ተቀመጭበት ወይም ወጥሽ ደሞ እንዞለን አረ እንዴት ሆነ ይሄ ነገር ጋሽ እንዴ መጣ ዘርጊ ምንድነው እንትን ሰልፍ እየተለማመድን አይደል ማለት ፀሐይ የሞቀን አይደለም የለት ተግባራችንን ያከናወነን አመት ግን ምንድነው አዛሉ ደሞ ችክ ካልሽ መመለሻም የለሽ በዛብ ጧት የገባ ወረፋ ያስጠበቀን እኮ ነው ጧት ለሶስት 10 ጉዳይ ጧት የተሰለፋችሁ ስካውን ይኸውልሽ እትዬ እንዴ ነው በዛብ የሚጫወትብን አሁን ስንት ሰዓት ነው አሁን በኔ በዘሩ ሞላ ሰዓት አቆጣጥር ዴ በዛብ ለምሳኔ መጣው አዛሉ ለምሳኔ መጣው ታልሽ አሁን ዘርዬ ምሳ ሰዓት እኮ ነው ሻሼ ባካችሁ ቶሎ አቅርቡ ዘርዬ ግባና ንብላ ቸኩላለሁ ምሳ ያለውን የታርገን ነው ምሳ ምን ብለው አዛሉ አራንዳቹ አንኳ ኩለት ግን በጤናው ነው እጭ ጋሽ እኔ ወጥቼበታለሁ አንድኛዬን ምሳዬን በልቼ ሰለፋለሁ እና ጭሮይ እስታውን እንደሞ ይተወረፋችሁልኝ ወረኛ ተለ የሄደ ነው ጫካ ጫካ እንዴቶቢ ማን ያረጋችሁ ነው እንዴ አንተ ሲናለው ወለ ወረፋን አንተ ተቀበለን ምን ይላል በቃ እኔ ነኝ በቃ ና ና እኔ ነኝ ነው ከተረፈ ለማግባ